ፍቅር ደስ ይላል የልጅነት ፍቅሬ አብራኝ እንድታረጅ ፈልጋለሁ ጋብቻችን እንዲደምቅ የማይረሳ ትዝታ ጥሎ እንዲያልፍ የተቃና ጎጆ እንዲኖረን እቅዳችንን የምናሳካበትን መንገድ መርጠናል። በኢትዮጵያ ንግድ ባንክ የጋብቻ ቁጠባ ሂሳብ በየወሩ እንቆጥባለን። ለጋብቻችን በመቆጠባችን ሰርጋችንን ያለምንም ጭንቀት ደግሰን የተሟላ ቤት ውስጥ ገብተናል። የኢትዮጵያ ንግድ ባንክ አዲስ በጀመረው የተሻለ ወለድና አጓጊ ሽልማቶች ባካተተው የጋብቻ ቁጠባ በመጠቀም ትዳሮን ያድምቁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።